በየትኛውም ሀገር ሆናችሁ ሀገር ቤት ለሚገኙ ቤተሰቦቻችሁ ወዳጅ ዘመዶቻችሁ ልብስ ኬክ ስጋና እንቁላል ዳይፐርና ማንኛውም የቤት አስቤዛና አላቂቃዎችን ሳውዲ ሪስቶር ላይ ይዘዙ። ባንድ ቀን ውስጥ እቃውን እናደርሳለን። በብር በዶላር በዩሮና በየትኛውም ሀገር ገንዘብ ሳውዲ ሪስቶር ላይ መግዛት ይቻላል። መላኪያ $3 ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። መልካም አውዳመት። من فلك عندي اسمعتني رغبوال عندي نوطروالنا አረለም ይህን ስንት የረገበ ወጥረኒል እዛ ለመርከበት ወጥረምታ ታዲያ ታንቺ ላስቀየምሽ እንዴ አ አሉ አባቱ ካልፈለገች አትፋታትም እንዴ
አሁን ይሄ ምስኪ ልጅ ባንቺ ምክንያት ሲቀጠቀጥ ትንሽ አያሳዝንሽም? እሱስ ካንተ ቀድሞ ላለመቀጥቀጡ ምን ያለርግጠኛ ነ? እህት ብትሆንስ? አንተ ሚስቴ ብትሆንስ? በሰው ትዳር ውስጥ ዝም ብለህ ጣልቃ ትገባለህ? ዝም ብለህ መንገድህን አትሄድም? አንቺ አንዴ ልዝፈንልሻል። ለማ? ለአንቺ ነዋ። ቆንጆ ሙዚቃ አዘጋጅቼልሻለሁ። እንዴ በቃ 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 ተው አንተ ቀልድ አታውቅም እንዴ? በቃ አባስ ተሆነ ይለሷል አንተ። እንዴ በቃ ድሮም እንደዚህ ያላችሁ ነው የምታገምታችሁ? በጣም ነው ምገብ። እንዴ አንተ ፍታ በቃ ሂድ። አባት ዘፈና ዘፈናታ ስመኝሽ ስመኝሽ አሃ ካካካካካ እኔ አንገቷ ተሰው ተሆንልኛለች ብዬ በየሰው ቤት አሻራው ቆልቼ አሳድጌ ከማንም የሰፈር ጎረምሳ ጋር ታሽካካልኛለች። እኔ አይደለሁምሽ። ምን ሆንሽ? ምንም። ግን አንተስ ብትሆን እህት አይደለችም? አ ስሟ በሰፈር ሲጠፋና የቡና መጠጫ ስትሆን ዝም ማለት ምን ማለት ነው? በዚህ ምን ሆነች? ቆይ ምን ትሆናለች ደግሞ? ሷ ምን ይነካታል? ከማንም ወፍ ዘራሽ ዱርዬ ጋራ ታሽካካልኛለች። ለነገሩ አባቷ ነው የገደለኝ። እኔ እሱ መቃብር ውስጥ አርፎ ተኝቶ ለኔ አንጀት መቃጠያ የሙዚቃ መጫወቻ ገዝቶ ሰጠ። ይሄ ጉድ ሰራኝ። በቃ ጉድ ሰራኝ። ግድ የለም። ቆቆሽ ቆይ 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 እኔ ባናግራት አይሻልም? እሱ እኮ አለፈ። በቃ አለፈበት እኮ አለፈ። እዛ ጋ ተገትረውልሻል ብላኝ አለፈች። እቺ ብሽክ ወቆያ ማመን እኔና ሰው ወንድና ሴቱ ይለያል። ዛሬ እንግዲህ እና አባቷ እንደምትሆን አያለሁ። ምን ይፈቀድ? በቃ ልጅ እንደኔ ለማን ትተሽ ነው የምትሄጂው? ከልቤ ሌላ ምን ትፈልጋለህ? ለእናቴ እኮ የምትልክላት ቀፎውን ነው። ሲሙን እኮ ይዘዋል። እና ስትናፍቂኝ ሲሙን ሌላ ቀፎ ስልክ ተተው። መቼም መቼም የማንም ሆነክ ማየት አልፈልግም። እሺ እንዴ? የኔ ማር፣ እኔ ስልክ አላንቺ ማን አለ? ታውቂያለሽ፣ እኔ ወፍ ዘራሽ ነው። የእናት የአባት ፍቅር ማቀው ባንቺ ብቻ ነው። ለደቂቃ እኔም ላጣሽ አልፈልግም። አትናኝም እኮ ግን በቃ መሄድ አለብኝ። እንዴ ቆይ ከዚህ ሁላ ለምን ለእናትሽ በግልጽ አንነግራቸው? ምን ታስገድለኝ ነው እንዴ? የኔ ፍቅር በጣም ፍቅርታ። ለምን እንዴ? ምንድን ነው አንተ ነው የምታስቸግራት? እኔ እኮ ድሮም ቢሆን ልጄን አቃተው። ምን አርጊ ነው የምትላት? ምን ታርግ እሷ? እሷም እ
ሰማኛል በቃ ልጄን ለኔ ለራሴ ተውልኝ በቃ አልፈልግም ዘረቢስ ዘሮችን ሁሉ የጨረስክ እናትና አባትህን የጨረስክ በቃ ማይ በቃ በቃ ተይ በቃ ማይ በቃ አንቺ ነሽ ያዋረድሽ እኔ እኮ ሰፈሩ ሁሉ ስምሽን እያጠፋ እንደዛ ሲያጠለጥል እኔ ይሄን ሁሉ ታሪክ ምን ነው መቻው ሰማኛል ከዚህ በኋላ ልጃ ጠገብ ድርስ አንተ ና አርገኝ ዘረቢስ ዘሮቹ የጨረስክ አረ ብሩክ በእናት እንደዚህ አትሁን በየትኛው እናት ወልዳ በጣለችኝ እናቴ ነው ወይስ በፍቅሯ እናት ስለሆነችኝ ብቸኝነቴን ባስረሳችኝ በየትኛው ነው ምረጥ ሁሉ ብሩክ እናቷ ካልፈቀዱ እኮ ምንም የሚሆን ነገር የለም በቃ ይውድርካትም ቢሆን ተዋት አልተዋትም ማለት ነው ተዋት እ እኔ እኮ መኖር የጀመርኩት እሷ ስላለች በፍጹም እሷን አጥቼ መኖር አልችልም እሺ እሺ ካልፈቀዱስ ለምን ስሜን ጠርቼ የአባቴን ስም ስለማልደግም እንደዛ አላልኩም ዋስ ጠበቃ የምትሆን እናት ስለሌለችኝ ለዚህ ብዬማ አልተዋትም እሺ እና እሺ ወዴት ነው ጀንበር ከመጥለቀዋ በፊት ልታለማት ኧረ እባክህ ልጅቷን የባሰ ሸምቀቋን አታጥብቅባት ኤርሚያስ እኮ ነኝ ጠረሳው እንዳትይኝ ውይ አንተ እንደምን እንደው ብረሳ ብረሳ ያችን ከእሷ ጋር የሰበርክብኝ ምጣድ ምረሳልህ መሰለ እንዴ ኦይ ውጭ ሀገር ሄዶ አላልተባለም ነበር እንዴ መጣሁልሽ ካስዬ አንቺ ትልቅ ሰው ነሽ ነው ሰው ሰላም አትዩ በእና ቤት እንግባ ካስዬ ሌላ ጊዜ በሰፊው እመጣለሁ ቅር ካላልሽ ቤዚና እንዴ ላዋራት ኧረ እኔ ቅር አይለኝም ግን እንደው ወደ ቤት ብትገባ ደስ ይለኝ ነበር ሌላ ጊዜ እመጣለሁ በሉሽ እንግዲህ እሺ አንቺ የሌላ ነው እንዴ አደግሽ አንተንስ ማን በነገረ እይ ወሬኛ ደምሽ መጣ ነው ትንሽ ቆየ እስከ ዛሬ ረስተን ነበር ማለት ቢረሳ ቢረሳ የቃቃ ሚስት ይረሳል እንዴ
ታስተውሳለህ? ከሳምሪ ጋር ተጋቡ ስትባል ተሰማኛለሽ ያልከታለቀስ ነበር። እሺ እሺ በቃ ይሁን። ከይቺ ጋር ተጋቡ ስትባል ደሞ እሷ ባለጌ ቀይን አይታብኝ። በጣም አስቸጋሪ ነበር እኮ። ታዲያ እናንተ ለምናችሁ አይደል እንዴ ሙሽራ አስታርጉኝ ነበር? ቶጂ ነበር አይደል? አረ ያን ሁሉ ሽሮ ካንተ ውጪ ማን ሊያመጣልን ይችላል? በዛ ላይ ያቺ ኮፍያ ታስታውሳለ? ተንኮለኛ እኮ ናችሁ። ይህ ነገር ሌላ ጊዜ እናወራ። ከዚህ የተሻለ ጊዜ መቼም ማለት እንዴ? ብሩክ እና ሉላ ባሉ ነው? ኤርሚ ወይኔ አንተ ብሩክ፣ ወይኔ ኤርሚ፣ ወይኔ ኤርሚ፣ ወይኔ ኤርሚ፣ መቼ መጣ ነው? ምንድነው? ምንድነው? ተው እናቴ ኤርሚ፣ ገና ከመምጣት ልትመክረኝ እንደውም ብቻ ብሩክ አሁንም ጋግር ታምነ እኔ ምን ልቀጥ መቼ መተ ነው? አንተ እኔ ምን ቆይ መቼ መተ ነው ግን? አንተ እንደመጣኛ ስታገኘን ቀጣ ቤዝን ታገኛታለህ? ከቤዝማ የሚበልጥ ነገር የለም። የቃቃ ሚስቴር የሚያክል ነገር አለ እንዴ? እኔ ልሂድ። በቃ ብሩኬ፣ ብሩክ ምን ሆኖ ነው? አይ እንትን ትንሽ ሀሳብ መቶት ነው። እኔ የምልህ መቼ ነው ዌልካም ብለን የምንቀውጠው? እንደ ቤዝ ፍቃድ ነው። ምን አላችሁ? መቼ ነው የምንቀውጠው? ውይ እናቴ አስፈቅድልኝ እንዴ! በቃ እሷን ተዋታ፣ እሷን ተዋት፣ እኛው እንቀውጠዋለን። ኧረ እባክህ እሷንማ መቼም አልተዋት። የካስዬን ነገር ለእኔ ተይው እሺ? በቃ እኔ ልሂድ። ለአውራሽ የነበረውስ? አይ ትንሽ ራሴን ስላመመኝ ሌላ ቀን እሺ። በቃ ይቅርታ፣ ልሂድ። በቃ እሺ፣ ነገ አገኝሻለሁ። እሺ Thank you.
ቆመሽ ነው ወጥሽ ቁጫሽ ሆማይ እ ምን ሆነሻል? ቀስዬ ግን ምንም አልተቀየርሽም ያው ነሽ። እስቲ ሙች በለኝ አላረጀውብም የውነ ለነገር እኮ እኔ እንደናንተ ማዳበሪያ ብልጭ አላደረኩም። አንተም እኮ የሌለ በቃ ሌላ ሆነሃል። ግን ቆይ እንደዚህ የምትንከባከብህ እናት ናት ሚስት? አይ ቀስዬ እናት የሆነችው ሚስትማ አንቃችሁ ይዛችኋት እኛ ቤት በኩል እናግባ። ታዲያ ምን መፈዘዝ ነው? በግም እኮ ስለፈዘዘ ነው የታረደው። ይልቆኑ ነገር ያለው ሄሎ አሉላ ወይ ቢዚ የብሩኬ ስልክ እኮ አልሰራም አለኝ። በእናትህ አገናኘኝ። ኧረ አላገኘሁትም። የት ሄደ? እኔም ኤርሚ ማታ አጋብዛችኋለሁ ብሎ እሱ ልነግረው ፈልጌው አላገኘሁትም። አሉላ ታውቃለህ፣ ይህኔ ብሩኬ ሌላ ነገር አስቦ ነው የሚሆነው። በእናትህ ፈልግና ስታገኘው ደውልልኝ። እሺ ችግር የለውም። ምን ሆንሽ ግን ቢዚ? አልተሻለሽ? ምን ደህና ነኝ ቢዚ። አሪፍ ክሊፕ ልሰራ አስቤያለሁ። ለምን ሞዴልና ማናጀር ያቶኝ? በየትኛው ድምጽ ልትይኝ ባልሆነ ነበር። ግን እንኳን አልጠየቅኩም። ግን ቆይ አንተ ከመቼ ጀምሮ ነው ወደ ሙዚቃ ያዘነበልከው? አንቺ ሙዚቃ ትወጃለሽ ሲባል ሰምቼ ላስገርምሽ ብዬ ነው። ኧረ እባክህ። ይልቅ ዛሬ ለምን አናመሽም ከነ ብሩኬ ጋር? ከነ ብሩኬ ጋር አታስቢ ካሲ። ይሄ እንኳን ለዚህ ለባሶን ፈቅዳልኛለሽ። ተዘጋጅተሽ ጠብቂኝና ተመልሼ መጥቼ ወስድሻለሁ። አሁን አሉላ ምን አስቦ ነው በዚህ ሁሉ ሰው መሃል ላይ ብቻዬን ጥሎኝ ሄደው? ብሩክ ያሰበውን ታውቂ አይደለ? ምንድነው ያሰበው? ምንድነው? ኤርሚያስ ሳያበዛው አይቀርም። ኤርሚያስ ጠጥሮሽ ነው ብቻ እንዳትለኝ። ኧረ በእናትህ ኤርሚያስ ቢሰማ ምን ይላል እንዴ? እኔ ቤዛ ቤት ነኝ። ከልጅነት ልቤ የተሸነፈለትን ሊያም የመኖሪያ ምክንያት የሆነኝን ሰው በሌላ የሚተካ? አሉላ አሉላ፣ ይህን ማድረግ አቅም ያለኝ ይመስላል? እኔ እኮ እሱ አሰብ እንጂ አንቺ አደረግሽ አላልኩኝ። እሱም ቢሆን እኮ እውነት አለው። የምን እውነት? ከልባችን ትስስር ውጪ እውነት አለ? እምነትን ህይወትን ከመስጠት በላይ እውነት አለ? አሉላ እሱ እኮ ጀንበሬ ነው። አቅፌው የምሳሳለት አጠገቤ ያለ የሚናፍቀኝ። ቢዚ አንቺ እንደምታስቢው ካሲ ስለማታስብ ብሩክ በጣም ይፈራል። በዛ ላይ ምንም ቤተሰብ ስለሌለው የብቸኝነት ስሜት ይሰማዋል። ካሲም ስለማትፈቅድላችሁ ወይ በቃ ትንሽ ጊዜ ተለያዩና ሞክሩት። እኔስ ሙሉ ሆኜ ነው? እሱ ስላለኝ እኮ ነው ነገዬን በጉጉት የምጠብቀው። አባቴ ስለሞተ እኮ ቅስሜ ተሰባብሮ አልቀረሁም። ብሩክ ያልልኝ እኮ ነው ያልኩት።
የናቴ ቀን ከልጅ ጭቅጭቅ አማሮኝ አንዱ አረብ ሀገር ምን ብዬ እኮ ያለኩት ብርከ ስላለኝ ነው። ከሱ ጋር የምኖሩ የነገ ህይወቴ ስለሚያጓጓኝ እኮ ነው። የሱን ጎዶሎ አስረስቼ ሙሉ ማድረግ ስላልቻልኩ በቃ በሌላ ጠረጠረ። እሺ ወለናትሽ ብለሽ ትንሽ ጊዜ ብትለያዩ ምን ችግር አለው? ሰማኛለህ? ነገ በክብር መጣ ለእናቴ ሁሉንም ነገር ፍርጥርጥ አርገህ ንገራት በለው። ከቀረህ ደግሞ የመጨረሻችን ነው ብላለች በለሽ። ምን አይነት ፍቅሩን ሰይጣን እንኳን የሚቀናበት ለነገሩ ራሱ ልግባ ቢል ቤት አርጎ ይገባል። አይገርምህም? በስመ አብ ወወልድ ወመንፈስ ቅዱስ እኔ ራሱ እያሰብኩት ነበረ። ምን ነው ምን አይነት ነው? አንተ ኮቴ የለም እንዴ? አላልክ አንተ? አይገርምህም? እንዲህ እወደዋለሁ አፈቅረዋለሁ ምናምን የምትል ከሆነ ከሌላው ጋ አይከብድም። ይሄ ደግሞ ማነው ስሙ? ኤርሚያስ ነው ስለ ቀዩ ልጅ በጣም እንደምትወደው እኮ አይኑ ያስታውቅባት። አቦ ትዳራቸውን ይባርክላቸው። ይሄ ብሩክ የሚሉት ብን ብሎ እንደሄደ ብን ብሎ ያስቀርላቸው። ግን እሷ የሰኝነቷን ብታው ጥሩ ነው። ያማል እንዴ? አዎ ያመኛል። ሰማኛለህ? ቤዚ ሲናገሯት በጣም ያመኛል። እንኳን ተናግሯት እንቅፋት እንኳን ሲነካት በጣም የሚያመኝ። በዛ ላይ እንዲህ እንዳንተ በማያገባው ገብቶ ሲናገሯት በጣም እሺ የሚያመኝ። እንዴ ቆይ አንተ ትወዳታለህ እንዴ? ቢዚ አንተ የወንድሜ ሚስት እኮ ነች። ኧረ እኔ እንደዚህ አስቤ አላውቅም። አዩ ሁላችሁም ፈንጩብኝ። እሺ ሮም የወደቀ ዛፍ ማንም ነው መጫወቻው። አዳሜው እስከ ሱዳን ድረስ በቀበቶ የገረፍኩ ነበር ማባረር። ምንድን ነው እንኳን ብሩክ እንደምታዩ ስሜታዊ ነው። ባፋችን እየደለል ስራችንን እንሰራለን። አግባብተንም ይሁን አወዛግበን ቢዚን የኔ እናደርጋታለን። አንተም ያኔ የደሃ ደሃ ተብሎ የተመዘገበውን ስምን እፍቅልሃለሁ። ይሄ ከዚያ ነው ይዞ አትጨነቅ። ይሄ ልብስ የሰረቀው ሰውዬ አልሞተብህም አይደል? ሄና ዛሬም እኮ ትንሽ አሞኝ ቀረው። ብታይ እኮ ለመጣ ነበረ። እሺ እሺ መጨረሻ ነው። እሺ ሲክሊፍ ከቻልኩሽ። ግን እዚህ ብዙዎቹ አካውንት የላቸውም እንዲከፍቱ በዛላ እናግራቸው። ሄሎ ሄሎ። ይኸውልህ 10 ደቂቃ ብለኝ አስለፈርክብኝ። ወይ 50 ብር ጨምርልኝ ያስቀረበት። ትንሽ አያንስም? አካውንት ከፍታለሁ። እሺ ወይ እሱ ያረከውና ብር ጨምርልኝ። ትችዋለሁ ትችዋለሁ። እስኪ ድገሞ። ትችዋለሁ። በቃ ሶፌም ጠል እንጂ ያብሩን ትችዋለሁ። ሰማኛለ
يا بري تسطن بروك سلاله نو انجي سوفون زو اسقرچي اراقوتن لك نبرش اماهي لمن يمطبتنا نسما من ميسما نغير الله دي ايهني اكو ازي بيت يمسرق نغير لما يتونا لي متو منو ان تواوقم دي يقرتا ناتي ناتي اتبلي اني بندانت عينت دورياف متراسو ادلو اماهي لسه ما يفلقي بقى ايهنا اقومش زباچ ورنيا ارسل لك نوت اني وفزراش يا راسين سمت ارچي اباتين عالدغم يوتين لما قويت سل دريه هوኛለሁ سرق يالو نطق يالو እናትን ካገኘው በኋላ ግን አንዳችም ክፋት ነገር ሰርቻላቅ እሷን ሰርቄና ነጥቄ ከመሳፍራት ጾሜን ሳልበላ ቡል መርጣለሁ አሁን ኮንቴነር እየተሸከምኩ ነው የምበላው የነገን እግዚአብሔር አለልኝ እስካሁን ከተሻሻልኩ ይበቃል ነገን እማ ጥሩ አርጋ ታስተካክለኛለች ቆይ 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 ይቺ እማ እናት የምትላሲት ማነች? ማነች ሷ? አልኩ እንዴ? እንዴ? ደጋግምከው እንጂ ማይ እኔ እና ብሩኬ ጓደኛሞች ነን ማለት ይሄ ፍቅረኛሞች ነን ምኞት አይከለከል ግን ተስፋ ቁረጥ ልጅ ልታገባ ነው ከኤርሚያስ ጋር ሁሉን ነገር ጨርሰናል እኔም ቃሌን ሰጥቻለሁ ያኔ ደግሞ ካንተ ገላገላለሁ ወይ የኔ ሲሁት የነገ ህይወት የማትሽ ትኖርልኛልሽማ ምን አልሽ አንቺ እባኮትን እኔ ያለሷ መኖር አልችልም አንዳችን ቤተሰብ የለኝም የመጨረሻ መጠገዬን አያሳጡኝ እባኮትን ሰውዬ እግሬ ለቀ ከቤት ይወጣልኝ አረ እባኮትን በሕግ አምላክ ውጣልኝ ውጣልኝ በቃ አረ እባኮትን ውጣልኝ በሕግ አምላክ ውጣልኝ ከዚህ በቃ ና ንሂድ ውጣ ማንት እውልሽ እግርሽ ከዚህ ቤት ከወጣ እናት አለኝ ብለሽ እንዳትመለሽ እናት አለኝ ብዬማ አክብሬ በክብር ጠየኩሽ እኔ እንደቃመት ቆጥሪኝ ከሆነ በጣም አዝናለሁ ባንቺ ቆዳ የሚቀበራል እንዴ? ደሞ ይኸውልሽ ሁለተኛ መቃብሬ ላይ እንዳትቆሚ እኔን እንዳጓረሽ መድኃኒዓለም ያመንሽው ይክዳሽ እንደወጣሽ አስቀርሽ ባለጌ ባለጌን ተወለደ ያነቀ ጸደቀ እናት ልክ ነን ግን አይደል? ከዚህ በኋላ ወደ ኋላ ምን መለስበት ምን ምክንያት የለም ደቡ ከዚህ በኋላ አንተ ጋር ለኛ ለሌላ ምንም አልፈልግም ስማ አለው
ተዳደግ ይዟ ሲል እንዴ ዝም ትለኛለህ እንዴ ታትረግረኝም አረኝም መጀመሪያ አንነገረኝም እኮ ስከሄደሽ በኋላ ነው ያወቁት እኔ ራሴ ለምንድን ነው እንደዚህ ማለብስ ለምንድን ነው ገንዘብ መስጠት እንዴ ዝም ትላለህ ለምኮኔም ከሄደሽ በኋላ ስላወቅኩኝ እኮ ነው አሁን ነው የገቡበት ገብተህ የገቡበት ገብተህ አሁን ነው አሳውቀኝ ሰምተኛል አረ ትገራጭ በደንብ ሰምተኛል የገቡበት ገብተህ አሳውቀኝ ግን እርግጠኛ ነሽ? አንተ ስለምደውልልኝ ነበርኩ ፈልጋው። አሁን ደሞ በቃ አንተ አጠገቤ ነህ ያለው ስለዚህ አስፈልገኝ። በቃ ከዚህ በኋላ ስትፈልጊ በፍቅር አንሽ ስቅ ሲለኝ ግዜ በእን ብዬልሽ መጣሽ አረ ይሄ ተሳሳተ ጥሪ ነው Thank you.
ከማስተዋቂያ በኋላ ተመልሰናል። የምሽቱን ዜና እናሰማለን። በመጀመሪያም አርስተ ዜና። መንግስት በፍቅር ምክንያት ትምርታቸውን ያቋረጡትን ሁሉ ወደ እስር ቤት ከርቸሌ ነው መከተው ብሏል። በተለይ ደግሞ ከያሬድ ሙዚቃ ትምርት ቤት የተቋረጠ 40 ነው መገርፈው ብሏል። እንዴ ቲቪ ቢበላሽ ሳውን ይበላሻ? በዚህ ሰዓት አሁን የፍቅር ሙዚቃ መጋበዝ ሲኖርበት ስለተቋረጠ ትምርት ማውራት ይነበረበት? ምን የምን ማቋረጥ? አንቺማ በእኔ ምክንያት ትምርትሽን አታቆሚ። ለምን እንዴ? ሁሉ ጊዜ አንተ አልከው ነገር ብቻ ነው እንደሚሆነው። እማ ይሄ እኮ መልካም ነገር ነው። ምን ሆነሽ ነው? ለምንድን እንደዚህ የምትበሳጩ? ምኑ ነው መልካም ነገር? አንተ የለፈክ ይሄ ሆዴ ትችላለ የትምርት ቤት የወረቀት ሁሉ ነገር እየቻልክ እጄን አጥፍ ቁጭ ይሄን ዳይክ ነው የምትፈልገው? እኔ እኮ ለፍቅር ይሰል አንዳችም ነገር ላንቺ ስላድርግ ያለውቅ ዴ ማሬ አረጋግልን ጋርክ ምንም ነገር ሌላው ነገር ቢቀር ካትከልተ ተራም ቢሆን አትክልት ይዤ መጥቼ ቁጭ እየቸርችሬ እኖራለሁ አግዛሃለሁ እንጂ ቁጭ እጄን አጥፍ ያለምሽ አንዳችም ነገር ላንቺ ስላድርግ ያለውቅ ሁሉን ነገር ማደርገው ለራሴ ስል ለፍቅሬ ስል አንቺ ተምረሽ ከሰው በላይ ሆነሽ አምረሽ ስትታይ ደስ ስለሚለኝ የኔ ማር አንዳችም ነገር ላንቺ አድርግ ያለውቅ ሁሉን ነገር ማደርገው ለራሴ ለኔ ስል ነው ለፍቅሬ ስል እባክሽ ስሙትልሽ አትበለኝ ስሙትልሽ ብሎ ማላ ነው መስማት አልፈልግም እንዴ ስንቴ ነው መንገር በቃ መስማት አልፈልግም እንዴ እኔ አንተን አጥቼ መኖር ምችል ይመስላል እንዴ ስንቴ ነው መንገር በቃ አትበለኝ እንደዛ ምን ነው ለምንድን እንደዚህ የምትሆኚ እ ለምንድን እንደዚህ የምትበሳጭውና በቃ ተይውሽ ይፍጫኑኩ ደሞ ያለው አይኑራ ተይው ምን አርቦሻል እንዴ አረበኝም እንዴ ላንተ ብዬ ነው ነገ ቤት ሆናለሁ ስላልከኝ በቃ በዛ አርጌ ልስራ ብዬ ነበር ማለት ብቻ ነው እንዴ ሆዴ ያለኝ ምንድነው ነገራችን ደግሞ ፈጣሪ ያቀልናል። እሽኪት ላምጥ ገኔ ገቦት ቀርስ አይደርቅ ማጣት ይላሳያት ለምን ከፈልግ በለምጥ የናት ፊት ግን ደርቆ ማይታልፍ እኔ በቃ ይልጉል ማለት ለበጣሽ ጀራ እንኳን ማይሆን አፈቅርሻለሁ አፈቅርሻለሁ ያው ከደራ ቤቱ አውጥጭ እንደዚህ ብጭ ግልጽ ባሳ ለምን ጌቴ
I'm going to get it. I'm going to go to the house. I'm going to go to the house.
مساقك يلا كبروا يسفى لفتاري لمدهني طيب كاسي السواس بتقول لجي شعر اللي چندي لجي عدد لجي الناتو انتلال قرم ساور دام تيدج اني بابتك على يلني هك لي تاوك سامش بوداي ونشيلش منو درجتش كافي ها بيزي لا نافك سان ديران دي بال انديك متى شكولاشاندي شكولا لو ليت شكولا لو انا كويس كنت بين الاوراش
እናትሽ ላይ ግን በዛ ማድረግ አልነበረብሽ። አለም ስለሱ ለዋራሽ ፈልግ ያመጣው ከውጭ የመጣውት ለአንድና ለአንድ ነገር ነው። የማሩዶን ሙዚቃ የተማርኩት አንቺንም ማስደስ መስሎኝ ነው። አንቺ ግን በመርጫ አልከሳሳችሁ። ትሚ ምልቱን ምልቱን ከሀገር የመጣውት አንቺንም ማገባ መስሎኝ ነበር። ምን ወድሻለሁ? ምቲ ምቲ ተመመን በማንሽ አሪፍ እጮና ተወረደ። ጮይ አንቺ ስታፊ እኔ ከጮኩት በላይ አጮይ። Thank you.
جمبر جمبر يا امرال جمبر جمبر يا امرال جمبر وتاساي مالداك سماي سوسونا بنيالچ نرفانيا فافولاي ار امرال تفدروا يمانا توب كونجو اسوان بيقرو كمالاقو جوجو ار امرال تفدروا የማናቱብ ቆንጆ እሷን በየቀረው ከማላቀው ጎጆ ረንጃሊ መውጫሚልኝ ረንጃሊ ተይጃለው ረንጃሊ ተከትያት ረንጃሊ ኮብልያለው ረንጃሊ ኮኮብ ሆኖ ረንጃሊ ይድል ፈንታ ረንጃሊ ከፋይ ዛሬ ረንጃሊ ፀሐይ ቀልታ ማልዳነው የምትወጣው እንደ ፀሐይ እንቅልፌን ነስታኛለች ያቺ ውብን ጉዳይ እናቷን ልካለው በዚህ ጠዋት መዳን ያሽሽ ያሽ እንደወጣሽ አፍቀር በሩል ጥራልኝ ዘፈኑ ልስማ አይሰማሽም እናት ጀምበርን ተመሳስቶ ከዘፈነ በኋላ ቃል እንኳን ካቆየ የት ነው የሚሄደው ያው ሊጠጣበት ነው ቀሲ ምን ነው ሐሳብ ግብቶሻል? ይሄን ተጀክሮ ለማድ ይላ ለማስቀረት የሚጨነቅ ይመስለኝ። ሞክር ያለሽ ቀሲ? ምነው ያራዳው ጊዮርጊስ ምን አረኩ ፈጣሪ ልጄን አንገው ግቤ ወደ መቃብር ልጃት የኔ ዝም መቀመጥ የኔ ዝም መኖር ምንድነው ትርጉሙ አረ ፈጣሪ እኔ አልፈልግም የሰው እንጂ አታሳይ ለኔ ቀላቀይ ፈጣሪ እኔ በቃ እንግዲህ አልፈልግም
أنت صار ستفيد تفتي مندي. من بعد يا قريت هوني تاكو بيجي هذا الرجل تجينا أفهم أدم كأجل أدم كأتي سلاس قريت جالك أدم كأ دوم كونجو ميزيك أزعاج تجلي جالو كنيه ما قارت أي جال إيشي Sigirida, not Sigirida, Sigirida, سنتين قرش أصابين يا معرفري ما يبلا هلو وداج ما يهونوشي اتو بساك شاتت في تلاتة طفي بامليشي ني بلوات تريني ني بلوات يوانا ستفان دليان سوام ناسي كفا سوام نام روات من قدوان ديكنا ميستروانا كفلان أغرتن يلبون جبنا تاسازنن يالليج بي كفات بيچن يامي هونا نيني هالجالكو ميالان جبنو هالجالكو ما يلاچو تكبانو متا كل نغري غوالي تقلي وداچ لمتا سن ينات شونيت حساسبي لما تچاچو نبتاش ترى بقى يوت يلاچ كبانو متا ما مچرشا غزي يلبش تاك راسو علقبي يا ربك أنا أبين يما ماذا عندي؟ ويس زي ما كبر بوتاس تهيني بس إتاني تلكفكو بس لشنا؟ ألا بدك؟ ولا تنوزا فانو تنسا متشاتوالا يتم بوتاسا متشاتوالا وكا آو ما تيم ما سميتو لسو يتزفنو دي لتباكي ملاك تي زفنو أباك بروديوس لارك لهزبن نادرسا ملاك تي ناس فكي جات أشي لكزا ملاك تي كفك لي تجالش
ከኔ ውጭ ሙዚቃኛ ማድረግ ይጀምራሉ። አንተ ራስህ ብትሰማው ሙዚቃ ማሪን ብለህ ነበር የምታቆመው። ብለሽ ከመንፈስ ጋር ነው እንደምታወዳደሩ? ኖ ይጆ መጥቼ ነበር ካላመንከኝ ቀረስኩት ላሰማ። ላሳየህ ስግሪዳ ናት ስግሪዳ አሉድማይት ወድቃሚዳ እየጠራዋ ታስማኝ እየነገርኳት የልቤን እቱ መንገድሽ ምኑ ስንቴ ልንገርሽ ሐሳቤን ያማረ ፍሬ ማይበላ ሁሉ ወዳጅ ማይሆኑሽ እቱ በሳቅሽ አትጥፊ ጥላት አጣፊ ባመልሽ ነይ በሏት ተረነይ ነይ በሏት የዋና ስትፋ እንድልያት ሰዋምና ሲከፋ ሰዋምና መራዋት መንገዷ እንዲቀና ሚስጥሯን አካፍላኝ አጋርተኝ ልቧን ገበና ታሳዝነኛለች ቢከፋት ብቸኛ መሆኗ ባቆ ነገር የለኝ እኔ ምንም ነገር አላቀም በልጆቼ ብላለሁ እኔ ምንም ባቆ ነገር የለኝ ብቻ ኤርሚያስ ደብሮ አጥሮ አስይር ተከትዬ መክሬዋለሁ ዛ ምክሬን ሰምቶ ገደላ እላ ጆሮ ይደበል ኮሬ ላይ ግደላት ብዬ መከረው እሱ ከደፍራት በኋላ በቃ ተከትላ ቤት ድረስ ትመጣለች ብሎ አስቦ ነበር። እንጃ እኔ የማውቀው ነገር የለም። እኔ እንጃ እኔ ምንም አላውቅም። የማን ብሩክ ከጀርባዬ ሲከታተለኝ ታጥፌ ጠብቄ ማጅራቱን ብዬ ደፍቼዋለሁ። አሁን ፊት ለፊቴ ተዘርሯል። ልጨርሰው ወይስ ምን ላርገው ብለህ
ንገረው እየሰማይ ነው እንዳትገለው ጠብቀኝ እየመጣው ነው እንዳትገለው አቆየው አትግደለው አላልኩም እንዴ? ግድልካት! ናቲን ግድልካት! ነው ደቆ ነው እንዴት ከራታል ተጨካኝ ይማንም ያሩ ናንጂ አታቀፈኝም እንዴ? ናንጂ የናፈቀው እንደምህና አቀፈኝ እንጂ እንታው ትክክለኛ ትክክለኛ እንዴ? እሱኩ ሩክ እንደውም ሞል ብለህ ከዛ ከጥሩ ዱርዱም ምን ፍርማይ ዲዶስ ጅሩ ያቆረሰን እጅ ተነክሰን እንዴ እንዴ ስለ እኔም እኮ ዱርዱም ምን ፍርማይ ወላጅንም ራስ ወዳሩኝ እንጂ ያለ ገንዘብ ወራስ ያረጋት ስለፈልግ አንተ በፍቅር ስትመኛ ተነስ ለማን ደስ ብልኛል እንዴ? ምኩ ቢዝ ተረቃቀው አንተ ደሞ ከሁላችንም የባስ ራስ ወዳር ነሽ ከማንም ጋር ትጋራታል
ክብሮ ለኤርሚያስ ቢዚየት እንዳለች ሲነግረው ይደርስላት ሞክር ነበር። ለኤርሚያስ እንጂ ያለው ሁሉ ቆሻሻ ተሽከመሽ ሊሆን ይችላል። ለኔ ግን ዛሬ ንጹህ ነሽ። ብሩክ ቆሻሻሽ ሁሉ ተውሽ ይችላል ይሆናል። እንግዲህ ምንም ማልተውሽ ምንም ሁሉ እንት ከኔ ጋር አብረን እንጥፋ። አዲስውትን ጀምር። ወሽት ናችሁ ሁላችሁ ማንደነቶች ናችሁ። በዛ ተስበማይ አንቺ ሲሄድ ያለሽ ንፍቅ እንዳይተሽ ይገርደሽ ምንድን? ከነ ቆሻሻሽ ሊቀበልሽ ባልኩሽ ወጣሪ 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 ቤዛ ወይ ቤዛ ንቂ እናትሽ አንቀረው ተፍቶሽ ብሩክ ከዚህ በኋላ ዙር ብሎ እሽ ኤርሚያስ ከሸናብሽ በኋላ ላንቺ ምንም ስሜት እንደሌለው ያለሽ አማራጭ እኔ ብቻ ነኝ። ውሻ ከነ ቆሻሻሽ ሊቀበልሽ ባልኩሽ እርካሽ እርካሽ ነሽ። እሺ ስቀይ ያሳልፍሹ እኔ ግን ምን አጨካይ ነኝ። ይሁላ ስቀይ ተሸክመ ጥላኝ ሄድች ይልኩ አማራል።
በየትኛውም ሀገር ሆናችሁ ሀገር ቤት ለሚገኙ ቤተሰቦቾ ወዳጅ ዘመዶቾ ልብስ ኬክ ስጋና እንቁላል ዳይፐርና ማንኛውም የቤት አስቤዛና አላቂቃዎችን ሳውዲ ሪስቶር ላይ ይዘዙ። በአንድ ቀን ውስጥ እቃውን እናደርሳለን። በብር በዶላር በዩሮና በየትኛውም ሀገር ገንዘብ ሳውዲ ሪስቶር ላይ መግዛት ይቻላል። መላኪያ $3 ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። መልካም አውዳመት። እንኳን አደረሳችሁ።